ምክንያቱም ሰዎች ሊያምኑ አይችሉም። ስለዚህ ማሳየት አለብን። ፕሊስ አጠገባችሁ ያለ ሰዎች ያላችሁ ሰዎች ፎቶ ያንሱት፣ ፎቶ ያንሷችሁ በትክክል እና ፕሊስ ላኩልን። ተባረኩ። ኦኬ። ስለዚህ እግዚአብሔር በብሉይ ኪዳን እንደዚህ መልስ ሰጥቶ ያውቃል። ሰምቶ በሰዓት መልሷል፣ ማህፀንን ከፍቷል፣ ልጅ ሰጥቷል፣ አይናቸውን ከፍቶ ትክክለኛ ፐርሰናቸው እንዲገናኙ እግዚአብሔር አቅጣጫ ሰጥቷል። ንጉሥ አንግስልን ብሎ እግዚአብሔር ንጉሥ አንግሶላቸዋል፣ አንግሶላቸዋል። እግዚአብሔር ይመስገን። ኦኬ። የተላከ ፎቶ ካለ የተላከ ፎቶ ካለ ኦኬ። ፎቶ ምናልባት ፎቶ የተላከ ካለ ማየት እንችላለን። ኦኬ። እጄ እየተንቀጠቀጠ ነው። በኢየሱስ ስም አሁን እጃችሁ በመርዘም ምልክቱን ማየት ይሆንላችሁ። ኦኬ ሶ እግዚአብሔር መልሷል። ለዳዊት ጠይቁት መልሷል። የምትልኩልኝ ካለ ሜሴጅ ነው ጥው ጥው ያለው ፎቶ የላካችሁ ሰዎች አሳያለሁ፣ ወይ ዛሬ ወይም በሚቀጥለው ማሳየት ይችላሉ። ችግር የለውም፣ እሱ እንለጥፈዋለን። ኤንዌይስ ተከታተሉኝ፣ ቃሉን ተከታተሉኝ። እናንተ በኪሩቤል ላይ ተቀምጦ እግዚአብሔር መለሰለት ጥያቄውን ማለት ፋደር ኢን ኔም ኦፍ ጂሰስ ምን አይነት ጥያቄ ውስጥ ይሆን ያላችሁት? ዛሬ ምን ጠይቃችሁት እግዚአብሔርን ይሆን? በምን አይነት ጾምና ጸሎት፣ በምን አይነት ትጋት በእግዚአብሔር ፊት ለረዥም ጊዜ ጉዳያችሁ እንደዘገየ ታስቡ ይሆን? ዛሬ እግዚአብሔር እመልስ ዘንድ ሕያው አምላክ መሆኔ ነገራቸው፣ ምልክትም እሰጣቸዋለሁ ብሎኝ ነው ምልክት እየነገርኳቸው ያለው። ክራይ እያደረጋችሁ ያላችሁ ሰዎች፣ እያለቀሳችሁ ያላችሁ ሰዎች፣ እሳት የወረደባችሁ ሰዎች ሁለት ምልክት። ሶስተኛው እጃችሁ እንደዚህ ቀጥ አድርጋችሁት እጃችሁን በእናንተ ፍቃድ እንደዚህ እንደዛ ሳት ልዩነት ሳትፈጥሩ እኩል አድርጋችሁት እጃችሁ ወይ ቀኝ ወይ ግራ እጃችሁ የረዘመ ሰዎች ምልክታችሁ ሆሊ ስፒሪት ምናልባት እግዚአብሔር በጣም ሲሊ ለሚባል ነገር ራሱ መልስ እንደሚሰጥ ታውቃላችሁ። ሲሊ ለምሳሌ ምግብ፣ ስጋ ማረን፣ እግዚአብሔር ስጋ በላች። በምድረ በዳ ውሃ የለም፣ ውሃ ጠም ተቃጠልን፣ ከአለት ውሃ ጠጣች። ምግብ የለንም፣ ምግብ እንፈልጋለን፣ ምግብ ልብስ 40 ዓመት በሙሉ ጫማና ልብስ ብራንድ ኒው ሳይቀየር ጫማ ሳያልቅ ልብስ ሳያልቅ ልብስ ሳያረጅ ጫማ ሳያረጅ 40 ዓመት ሙሉ። ምን አይነት ሕያው አምላክ ነው? ምን አይነት ድንቅ አምላክ ነው? ምን አይነት ሕያው ያው አምላክ ነው? እኔ እኮ የምላችሁ ነገር እናንተ እኮ ከምታስቡትና ከምገምቱት በላይ እኮ ነው። እኔና እናንተ እኮ በአእምሯችን እንዲህ ነው ብለን ከምናስበው እኮ በላይ ነው። አምላካችን እግዚአብሔር ድንግሏ እኮ ነው የወለደችው። ድንግሏ እኮ ነው የወለደችው። እናንተ ድንግሏ። አሜን። ብዙ ምልክት እያያችሁ ያላችሁ ሰዎች አላችሁ። እግዚአብሔር ይመስገን። ምልክቱ በቃ ለእናንተ ነው። ፎቶ ብትልኩልን እንለጥፈዋለን፣ ሰዎች እንዲያዩ ማለት ነው። ለሌሎቹ እምነት እንዲሆንላቸው። እናንተ ላይ ነው ግን እምነት እንዲፈጠር እግዚአብሔር ይፈለግ። ሌሎቹ ደግሞ እንዲያውን ብትልኩልን ደስ ይላል። ስለዚህ መጽሐፍ ሲናገር በምድረ በዳ ውሃን፣ ለውሃ ጥያቄ ውሃን፣ ለምግብ ጥያቄ ምግብን እግዚአብሔር ሰጥቷል። ለመልካም ኑሮ፣ ለጥሩ ኑሮ ጥያቄ እግዚአብሔር መልስ ሰጥቷል። በብሉይ ኪዳን እግዚአብሔር በጣም ብዙ መልሶችን እግዚአብሔር ሰጥቶ ያውቃል። ልሞት ነው አንድ በቃ ጋግሬ እኔና ልጄ በልተነው ልንሞተው ያለ ነገር ብቻ ነው ያለው። በማሰሮዬ ዘይት የለም፣ በማድጌ የለም። ልክ ያለው ሬጉላር ቴክስት እያለች ነው እህታችን።
የለም ላለች ሴት ማለት ነው። መጥቶ እግዚአብሔር ማድጋሽን ኦ ማይ ጉድነስ ተመልከቱ፣ ይታያችኋል። ተመልከቱ፣ እጇን ተመልከቱ። አሁን ነው የተላከልን። ተመልከቱ፣ እጇን ይታያችኋል። ተመልከቱ፣ ይታያል አይደለም? እስቲ የሚታያችሁ ሰዎች ይታያል በሉ። ይታያል። እንግዲህ ሰምቶ በሰዓት ይመልሳል ብቻ ሳይሆን ለሚሰጥን ምልክት እንደዚህ ያደርጋል። እግዚአብሔር ይመስገን። በቃ ለሌሎቻችሁ እንደዚህ ለሆነባችሁ ሰዎች ለእናንተ ነው እግዚአብሔር ሕያውነቱን ማሳየት የፈለገው። እመልሳለሁ ነው ያለ። አልታያችሁ? የታያችሁ እኮ መስሎኝ ኦኬ፣ እግዚአብሔር ይመስገን የተላከልን ነው። ኦኬ፣ አሁን ምንድን ነው? በብሉይ ኪዳን እግዚአብሔር በብዙ መንገድ በብዙ አቅጣጫ እግዚአብሔር መልስ ሰጥቶ ያውቃል። መልስ ሰጥቶ ያውቃል። ይመልሳል። እግዚአብሔር ሕያው አምላክ ነው። ሕያው አምላክ። የሚገርመው ግን እግዚአብሔር ማድጋዋ ባዶ ለሆነ ዘይት ያደረገ የሞላ እግዚአብሔር ልትሞት አንድ እርምጃ ቀርቷት እሷና ልጇ በልታ ያለውን ነገር ወደ መትረፍረፍ የቀየረ ሕያው አምላክ ነው እኮ ነው ምላችሁ። ያው ነው ምላችሁ። ሃይማኖት አይደለም። ሃይማኖት ፊደል ብቻ፣ ጥቅስ ብቻ። ክርስትና ግን ራሱ ኢየሱስ ክርስቶስ ጌታችን መድኃኒታችን ያው ሕያው አምላክ ሲገለጥ ስለዚህ አሁን ያያችሁት አሁንም የሆነባችሁ እጃችሁ የረዘመ ሰዎች ፕሊስ ፎቶ ሌላ ሰው ያንሳችሁና ላኩልን። አሁን እንዳየነው አይነት ላኩልን፣ እኛ ሁሉንም ሰብስበን ለእናንተ እምነት እንዲሆን እንለጥፈዋለን። አሁን መጨረሰው ወደ ጸሎት ልገባ ነው። በአዲስ ኪዳን ግን እግዚአብሔር መልስ የሰጠበት መልስ ይገርማል። ኦኬ፣ በብሉይ ኪዳን ለምሳሌ ልጅ ላልወለደችው ልጅ ሰጥቶ ማፀኗን ከፍቶ ልጅ ሆኖላት ከሆነ የሆነላት ድንገት ለሐና ነው፣ ድንገት የሆነላት ለልያ ነው፣ ድንገት የሆነላት ለሳራ ነው፣ ለጠራችው ላመነችው ማለት ነው። እና ሰዎቹ በነበሩበት ኪዳን በነበሩበት ዘመን እግዚአብሔርን ዲል ያደረጉበት እሱ እነሱን ዲል ያደረገበት መስመር ይህንን አይነት መልክ አለ። የሚገርመው ግን በአዲስ ኪዳን እግዚአብሔር የመለሰው መልስ ለሰዎች ልጆች ሁሉ እግዚአብሔር መልስ አድርጎ ለማንኛውም ጥያቄ ሙሉ መልስ የማያዳግም መልስ አድርጎ የሰጠው ኢየሱስ ክርስቶስ ይባላል። ኢየሱስ ክርስቶስ ይባላል። ለዘላለም ሕይወት ጥያቄ ለዘላለም ሕይወት ጥያቄ። ኦኬ፣ አጠገቤ ሰው የለም እያላችሁ ነው፣ ግን ሆኗል ልጄ ላይ። ኦኬ፣ በቃ ከሆነብሽ ላንቺ ለራስሽ ነው ምልክቱ። ደወሪ ካለ ብትቀርጹት በፎቶ ብታነሱት ጥሩ፣ ከሌለ አጠገባችሁ ሰው ደወሪ። ሶ ለማንኛውም ጥያቄያችን ሙሉ መልስ የማያዳግም መልስ እግዚአብሔር የሰጠው ኢየሱስን ነው። ይሄ ኢየሱስ ክርስቶስ ለሰው ልጆች ጥያቄ ሁሉ ለኃጢአተኝነት ጥያቄ፣ ለእርግማን ጥያቄ፣
ለፍርሃታችን ጥያቄ፣ ለጭንቀታችን ጥያቄ፣ ለዘላለም ፍርድና ሞት የህይወት መንገድ ስርዓታችን ጥያቄ፣ በሰይጣን ባርነት ከነበርንበት ለማምለጥ በተጠየቀ ጥያቄ፣ ማን ነው ከእግዚአብሔር ጋር መካከል ያለውን የጥል ግድግዳ፣ ያ ማለት ደግሞ ኃጢአት ግድግዳ ወይንም ደግሞ ማህተሙ ሊፈታ ይችላል ለሚለው ጥያቄ መልስ የሰጠው ማህተሙን የፈታ ደሙን ያፈሰሰው ሕያው የሆነው ለሰው ልጆች ሁሉ መልስ ሆኖ የተሰጠው ኢየሱስ ክርስቶስ መጽሐፍ ሲናገር ለኃጢአት ጥያቄያችን፣ ለውድቀት ጥያቄያችን፣ ለልብ ስብራት ጥያቄያችን፣ ለጽድቅ ለልጅነት ጥያቄ፣ ለጽድቅ ለቅድስና ለመንጻት ጥያቄ፣ የደህንነት ጥያቄ፣ የማህተሙ የመፈታት ጥያቄ፣ የዲያብሎስ የከሳሻችን የመሻር የመወገድ ጥያቄ መልስ ያገኘው የማያዳግም መልስ የተሰጠበት ትልቁ ድንቅ ትልቁ ተአምር የጌታችን የመድኃኒታችን የኢየሱስ ክርስቶስ ለእኛ መሰጠት። ኢሳይያስ ላይ የእግዚአብሔር ቃል እንደዚህ ይላል፣ ዛሬ ልባችሁ የተሰበረ ሰዎች፣ በተለያየ ምክንያት ልባችሁ የተሰበረ ያዘናችሁ ሰዎች፣ በተለያየ ምክንያት የተጎዳችሁ ሰዎች፣ በተለያየ ምክንያት ሪሌሽንሺፓችሁ ብሬክ አድርጎ ተክዳችሁ፣ ብር ተከልክላችሁ፣ ብር ተክዳችሁ፣ ኦኬ ኦኬ፣ ብዙ ፎቶዎች እየተላከ እንዳለ አያለሁኝ በዚህ በአፖስትል ሚኒስትሪስ ፔጅ ላይ። አሁን ግን እያገለገልኩ ስለሆነ ማየት አልችልም፣ ግን በቃ ሰብስበን እንለጥፈዋለን። ኦኬ ሶ በተለያየ አቅጣጫ ልባችሁ የተሰበረ ያዘናችሁ፣ ትዳራችሁ ፈርሶ ያዘናችሁ፣ ባላችሁን በሞት አታችሁ ያዘናችሁ፣ በኮሮና ቫይረስ ምክንያት ሚስትህን አተ ያዘንክ፣ ቤተሰብ እህት ወንድሞቻችሁን አታችሁ ያዘናችሁ፣ እናት አባት እህት ወንድሞች፣ የቅርብ ዘመድ የሩቅ የምታውቋቸው ወዳጆቻችሁን አታችሁ ያዘናችሁ፣ ለሁሉም ጥያቄ ለሐዘን መልስ ሆኖ የተሰጠ ኢየሱስ ዛሬ የማታውቁት ደስታ ውስጣችሁ ይገባል። እኔ ራሴ እመሰክርላችኋል። እኔ በካርቱም ሱዳን ላይ በአገልግሎት ላይ ሆኜ ነበረ እናቴ ወደ ጌታ ሄደችው። አንድ ነገር ግን እግዚአብሔር አስቀድሞ አሳይቶኝ ነበር፣ አውቅ ነበር። የሚገርማችሁ ግን እንዴት ከውስጤ ያንን ሐዘን አውጥቶ እንዳጽናናኝ እስከዚችኛው ሰከንድ ድረስ ይገርመኛል፣ ይገርመኛል፣ ይደንቀኛል። ዛሬ ልብህን ልብሽን የልብህን የልብሽን ሐዘንና ስብራት የሚፈውስ መጽናናትን የሚያደርግ ጌታ በእኔ ሕይወት የዛሬ ስንት ዓመት እንዳደረገ ማለት በኢትዮጵያ በ1997 ማለት በኢትዮጵያ አቆጣጠር የዛኔ ነው ወደ ጌታ እናት ሄደች። ልቤን እግዚአብሔር አጽናንቶታል። ምንም እንዳልተፈጠረ እስኪሰማኝ ድረስ አድርጓል። ዛሬ የምትወዱት ሰው የቅርብ ሰው በበሽታ ምክንያት በደዌ ምክንያት አታችሁ ልባችሁ መጽናናት ያልቻለ እስከዚህ ቀን ድረስ ውስጣችሁን በሐዘን የሚበላ ሚከነክናችሁ ለምን የምትሉ እንዴት የምትሉ ሰዎች አላችሁ። ዛሬ ምስራች አለ። ጌታ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምሥራችን እሰብክ ዘንድ እግዚአብሔር ቀብቶኛልና ልባቸው የተሰበረውን እጠግን ዘንድ አለ። ጌታ ኢየሱስን የተናገረው ኢሳይያስ 61 ላይ በአዲስ ኪዳን መልሶ ነው እግዚአብሔር የሚመልሰው መልስ። እግዚአብሔር በአዲስ ኪዳን ራሱ ነው መልስ አድርጎ የሰጠው፣ ክርስቶስን ነው መልስ አድርጎ የሰጠው። የሥላሴ ሁለተኛው አካል ወልድ ነው ኢየሱስ ነው መልሶ ነው የተሰጠ።
ስለዚህ ልባቸው የተሰበረውን ጠግንዘ ልብሽ ተሰብሯል፣ ልብ ተሰብሯል። በተለያየ ነገር በወሬ ልብ ተሰብሮ ይሆን? ባልዋልክበት ስም ሰጥተውህ፣ ባልዋልሽበት ስም ሰጥተውሽ ልብሽ ተሰብሮ ይሆን? ድንገት የምትወዱት ዋጋ የከፈላችሁበት ሰው ባል፣ ሚስት፣ ሚስት፣ ባል፣ ልጆች፣ እናት፣ የቅርብ ዘደም፣ ወንድም፣ እህት ያለፈባችሁ ወይም ግን እስካሁን ሐዘኑ ያለቀቃችሁ ሰዎች ይኖር ይሆን? ዛሬ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ዛሬ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ልባችሁ በመንፈስ ቅዱስ ከሐዘን ነፃ ይውጣ፣ ከሐዘን ነፃ ይውጣ። ውስጣችሁ የሚከነክናችሁ ለረዥም ጊዜ የሙታን መቃብር እየመጣ በሕልም በራእይ የሚያስጨንቃችሁ በሙታን መቃብር የምትሄዱ የሞቱ እናትና ዘመድ ቤተሰቦቻችሁን እያያችሁ የምትጨነቁ ወንድ አያታችሁን ሴት አያታችሁን እያያችሁ እናታችሁን አባታችሁን እህት ወንድሞቻችሁን እያያችሁ የምትጨነቁ የሚያስፈራራችሁ ዛሬ በኢየሱስ ስም ከዚህ መንፈስ ነፃ ውጡ። የእግዚአብሔር እሳት ይውረድባችሁ። ልባቸው ለተሰበረ ልብን ብዙ ነገር ይሰብራል። ሐዘን ልብን ይሰብራል። መካድ ልብን ይሰብራል። ባልዋላችሁበት ባላደረጋችሁበት ስም ሲሰጣችሁ ልብ ይሰበራል። መሆን በተገባችሁ ቦታና ስፍራ ላይ መሆን ባልቻላችሁበት ልባችሁ ይሰበራል፣ ታዝናላችሁ። መድረስ የሚገባችሁ ቦታ ላይ ባለመድረሳችሁ እውነት ነው ልባችሁ ይሰበራል፣ ታዝናላችሁ። ዛሬ ግን በጌታ በኢየሱስ ክርስቶስ ልብን የሚጠግን የልብን ስብራት ማከም የሚችል ብቸኛው ለሰው ልጆች ሁሉ መልስ ሆኖ የተሰጠው ኢየሱስ ክርስቶስ ነው። ዛሬ ልብሽ ከሐዘን መንፈስ ተፈታ። ልብህ ከሐዘን መንፈስ ተፈታ። በሌሊት በሕልም በራእይ የሙታን መቃብር ምታይ ከሙታን ጋር የምትገናኙ ሰዎች ዛሬ በኢየሱስም ነፃ መውጣት ሆነላችሁ። እስከዚህ ቀን ድረስ ውስጣችሁ የሚከነክናችሁ እንዴት ለምን እያላችሁ ያላችሁ ከውስጣችሁ ዛሬ በመንፈስ ቅዱስ ክብር ተወሰደ፣ በኢየሱስ ሆነባችሁ። በጣም ይገርማል። ልባችሁ የተሰበረውን ጠግን ዘንድ ይላል። ልባችሁ በእግዚአብሔር ልጅ በኢየሱስ ስም የተጠገነ ይሁን። ብቸኛ ልብን መጠገን የሚችል እሱ ብቻ ነው። የትኛውም ዶክተር፣ የትኛውም ስፔሻሊስት ይህንን ማድረግ አይችልም። የትኛውም ሳይካትሪስት ይህን ማድረግ አይችልም። ልብን ልብሽ የሚጠግብ ግን ጌታ ዛሬ ይሄ ጌታ በክብር ተገናኛችሁ። ለተማረኩትም ነፃነትን፣ ለታሰሩትም መፍታትን እናገር ዘንድ ልኮኛል። ስለዚህ ኢየሱስ ለሰው ልጆች ሁሉ እንደዚህ መልስ ሆኖ መጥቷል እያልኳችሁ ነው። ያው አምላክ ነው እያልኳችሁ ነው። ሕያው አምላክ ነው እያልኳችሁ ነው። እግዚአብሔር ይመስገን። ስለዚህ በአዲስ ኪዳን እግዚአብሔር መልስ ሰጥቷል። አዎ ለአዲስ ኪዳን መልስ ለሁሉም መልስ ሆኖ የተሰጠው የናዝሬቱ ኢየሱስ ክርስቶስ ነው፣ መድኃኒታችን ነው። የትኛውም ሰው ቢጠራው ዛሬ ነፃ ይወጣል። የትኛውም ሰው ቢፈልገው ዛሬ ይፈወሳል። የትኛውም ሰው ዛሬ ቢፈልገው ባለጠጋ፣ የትኛውም ሰው ዛሬ ቢጠራው እኮ ነው የምላቸው። የትኛውም ስፍራና ቦታ ላይ ሆን፣ አጣብቂኝ ውስጥ ሆን፣ አንድ እርምጃ ቀርቆ ለሞት ቢጠራው የሚያድን አምላክ። መጽሐፍ ሲናገር ኢሳይያስ 53 ላይ ከቁጥር 1 ጀምሮ የሰማነውን ነገር ማን አምኗል ብሎ ታውቃላችሁ። ሲናገር አወላለዱን ተናግሮ ከዛ ስለኛ የሆነውን ነገር ተናግሮ የተሸከመውን ኃጢአታችንን የተሸከመበትን መሸከም ተናግሮ እንዴት ደግሞ በራሱ አንድ አዲስን ሰው ዘሩን እንዳመጣ እንደወለደን ቤተክርስቲያንን በደሙ በዘሩ ክብር እንዴት የሚገርም ሚስጥር ይናል። ለሰው ልጆች ሁሉ መልስ ሆኖ የተሰጠው ኢየሱስ። ስለዚህ አሁን በዚህ ሰዓት ይህንን ምልክት ታያላችሁ። መጽሐፍ እንደሚል በአዲስ ኪዳን ለሰዎች ሁሉ መልስ ሆኖ የማያዳግም ያውም የማያዳግም መልስ ሆኖ የተሰጠው ኢየሱስ። ሞት ለአንዴና ለመጨረሻ ጊዜ የተሻረው በኢየሱስ። እኔ ልንገራችሁ፣ ኢየሱስ ከመሞቱ በፊት ሶስት ሙታን አስነስቷል። ኢየሱስ አላዛርን ስላስነሳ እንደ አላዛር የሞቱ ሁሉ ተነሱ ማለት አይደለም። እግዚአብሔር ጣቢታን ከሙታን ስላስነሳ እንደ ጣቢታ የሞቱ ሁሉ ተነሱ ማለት አይደለም።
ያ ጎበዝ በቃሬዛ ይዘው ሞቶ ይዘው ተሄዱ ነክቶት ከሙታን ስላስነሳው በቃሬዛ ላይ እንደነበረው ነክቶት እንደተነሳው ሁሉም ሙታን ተነሱ ማለት አይደል። የኢየሱስ መሞት ነበረ ሞትን የሚገለው። የኢየሱስ ከሙታን መነሳት ነበረ ለሁሉም በሱ ለሚያምኑ ከሙታን መነሳት ምክንያት የሚሆን። ስለዚህ ኢየሱስ የማያዳግም መልስ ነው እምላችሁ። ለዚህ ኢየሱስ ድንገት ማለት ነው አንድን ሰው ለምልክት እንዲሆን ከመሞቱ በፊት ከለምጽ አንጽቶ ይሆናል። አስር ሰው አንጽቶ ሊሆን ይችላል። ሽባ ተርትሮ ሊሆን ይችላል። 38 ዓመት በአልጋ ላይ ተቀምጦ የነበር ተነስቶ ሊሆን ይችላል። ሙታን ተነስተው ሊሆን ይችላል። በኢየሱስ አገልግሎት ብዙ ነገር ሆኖ ሊሆን ይችላል። ሁለት አሳና አምስት ዳቦ በስቶ ሊሆን ይችላል። ሰባት መሶብ ተትረፍርፎ 12 መርቦ ተመልሶ ሊሆን ይችላል። ነገር ግን ከኢየሱስ ሞትና ትንሣኤ ጋር የተያዘው ምስጢር ግን ሁሉንም ጥያቄ የማያዳግም መልስ አድርጎ የዘጋበት ስርዓት ነው። ስለዚህ ዛሬ በአዲስ ኪዳን ባለ ኪዳን ውስጥ ነውና የምትኖሩት። ዘመኑም የጸጋና የዙፋኑ የጸጋው ዙፋን ዘመን ነውና በጸጋ ብቻ በኢየሱስ ብቻ በእርሱ ሥራ ብቻ ደህንነት፣ ጽድቅ፣ ቅድስና፣ ቤዛነት፣ እረፍት፣ ደስታ፣ ሕያውነቱን መለማመድ ከእርሱ ጋር አባት በሆነበት ልጅ ሆናችሁ መኖር እርሱ አምላካችሁ ሆኗችሁ እናንተ ደግሞ የእርሱ ልጆች ሆናችሁ የምትኖሩበት የምትሄዱበት የምትወጡበት የምትገቡበት ሕይወት ተሰጥቷል። ተመረቁ። ስለዚህ በማርቆስ ላይ ያለው ቃል ይህንን ነው የሚያጸናው ማለት ነው። ጌታ ኢየሱስ ክርስቶስ እንደዚህ አለ። አሁን እንጸልያለን ማለት ጌታ ኢየሱስም ከእነርሱ ጋር ከተነጋገረ በኋላ ማርቆስ 16 ቁጥር 19 እስከ 20 ጌታ ኢየሱስም ከእነርሱ ጋር ከተነጋገረ በኋላ ወደ ሰማይ አረገ፣ በእግዚአብሔርም ቀኝ ተቀመጠ። እነርሱም መጥተው በየስፍራው ሁሉ ሰበኩ፣ ጌታም ከነሱ ጋር ይሰራ ነበረ። በሚከተሉትም ምልክቶች ቃሉን ያጸና ነበር። ኦኬ፣ ቃሉን ተናግሬ ያለው አይደል? የዚህን የመጽሐፉን ቃል ስናገር ሰምታችኋል። የዚህ እስትንፋሰ መለኮት ያለበትን የሕያው አምላክ ኦቶሪቲ፣ ሐሳብ፣ ፍቃድ፣ እውቀት፣ እቅድ የተገለጠበትን አጀንዳን የተናገርኩት። ኦኬ፣ እንደዛ ከተናገርኩኝ በድንቅና በታምራት እግዚአብሔር ያጸናል ይላል ቃሉ አይደለም? ስለዚህ መጽናት አለበት ማለት ነው። ለዛ ነው ምልክት የሚያስፈልጋችሁ። ለዛ ስለዚህ አሁን እንጸልያለን። ዝግጁ ናችሁ? በብሉይ ኪዳን እንደዛ አድርጓል። በአዲስ ኪዳን እግዚአብሔር መልስ የሰጠው አንድያ ልጁ መልስ አድርጎ ሰጠው። መንፈስ ቅዱስ መጥቶ ደግሞ አተሞታል መልሱን ማለት ነው። ስለዚህ ሌላ መልስ ከኢየሱስ ውጪ የለም ወንድሜ እህቴ፣ የለም። ህይወት እሱ ነው፣ መንገድ እሱ ነው፣ ጽድቅ እሱ ነው፣ ቅድስናስ፣ ክብር እሱ፣ በእርሱ ብቻ በጸጋው ብቻ ልጅ መሆን። የጸጋው ልጅ መሆን ትፈልጋል? በቃ በኢየሱስ ብቻ፣ በአንተ ጥረት፣ በእኔና በአንተ ጥረት አይደል። ስለዚህ አሁን እንጸልያለን። ዝግጁ ናቸው? ሃሌሉያ። ሆሊ ስፒሪት እናመሰግንሃለን። ሃሌሉያ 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 ሃሌሉያ። በጌታ በኢየሱስ ስም በሚከተሉትም ተብሎ እንደተጻፈ አሁን የሚከተል ነገር ይገናኛቸው። አሁን ስምህን ጠርቻለሁ፣ ስምህን ነግሬያቸዋለሁ። አንተ የማትታማ ድንቅ አምላክ መሆንህ፣ አንተ ሕያው ያው አምላክ መሆንን ሰምተዋል። በኦልድ ቴስታመንት የመለስከውን መልስ አይተዋል። በአዲሱ ኪዳን በደሙ ኪዳን የተመለሰው መልስ ሰምተዋል። በሚከተሉትም ድንቅና ምልክቶች ቃሉን ያጸና ነበር። በእርግጥም የተናገርኩት የእግዚአብሔር ቃል ከሆነ በእርሱ በመንፈስ ቅዱስ መጽናት አለበት። በእርግጥም አንድ ሰው ያስተማረው የተናገረው ከእግዚአብሔር ከሆነ በራሱ በእግዚአብሔር በመንፈስ ቅዱስ መጽናት መታተም አለበት። ካለዛ ችግር አለ።
ጌታ ኢየሱስም ከነሱ ጋር ከተነጋገረ በኋላ ወደ ሰማይ አረገ፣ በእግዚአብሔርም ቀኝ ተቀመጠ። እነርሱም መጥተው በየስፍራው ሁሉ ሰበኩ፣ ጌታም ከነርሱ ጋር ይሰራ ነበረ፣ በሚከተሉትም ምልክቶች ቃሉን ያጸና ነበር። በሚከተሉትም ምልክቶች ቃሉን ያጸና ነበረ። በሚከተሉትም ምልክቶች አሁን ምልክቶች ይሆናል በእናንተ አሁን ምልክቶች ይሆናል በእናንተ ሆሊ ስፒሪት ሃሌሉያ ው ሆሊ ስፒሪት የእግዚአብሔር ክብር የእግዚአብሔር ክብር የእግዚአብሔር ደመና የእግዚአብሔር ደመና የእግዚአብሔር ደመና የእግዚአብሔር ኃይል ለማዳን የሆነው ኃይል የትኛውም አይነት ደዌ የትኛውም አይነት በሽታ አካላችሁ ላይ ያለ ሰዎች እናንተ ሰዎች ሁለት ቁጥርን ተጫኑልኝ። የትኛውም ህመም ውስጥ ያላችሁ ዛሬ በጌታ በኢየሱስ ክርስቶስ ስም ከላያችሁ ላይ አሁን ይነሳል፣ ከላያችሁ ላይ አሁን ይነቀላል። በዚህ የገባችሁ ሰዎች አሁን የእግዚአብሔር እሳት ይወርደባችኋል። እሳት እሳት የትኛውም ስም የተሰጠው ደዌ ላይ ያላችሁ ሁለት ሁለት ቁጥር የተጫናችሁ አሁን ደዌው ባለበት ወይንም ህመሙ ባለበት ስፍራ ላይ ቀኝ እጃችሁን ጫኑልኝ። አሁን እንጸልያለን። በኢየሱስ ስም ከላያችሁ ላይ አሁን ተነቀለ። ሁለት ቁጥር የተጫናችሁ ህመም ላይ ያላችሁ፣ ደዌ ላይ ያላችሁ፣ በተለያየ አይነት ህመም ውስጥ ያላችሁ ስም የተሰጠው ህመም የሚታወቅ የማይታወቅ፣ ቀኝ እጃችሁን ኖት ግራ እጃችሁን ቀኝ እጃችሁን በሚያማችሁ ስፍራ ላይ ጫኑ። በኢየሱስ ስም አሁን ከእናንተ ላይ ተነቀለ። በኢየሱስ ስም አሁን ከአንቺ ላይ ተነቀለ። በኢየሱስ ስም አሁን ከአንተ ላይ ተነቀለ። በኢየሱስ ስም አሁን ከእናንተ ላይ ተወሰደ። የእግዚአብሔር እሳት በላያችሁ ላይ ወረደ። እሳት ኦ ሆሊ ስፒሪት ሆሊ ስፒሪት ሆሊ ስፒሪት ሆሊ ስፒሪት ሆሊ ስፒሪት አሁን በዚህ ሰዓት አራተኛ ምልክት። እስካሁን ሶስት ምልክት በሚከተሉት ምልክት ብለዋል ጌታ። አሁን ደዌ ከላያችሁ ላይ ይነቀላል። እስክንጸልይ ድረስ ኢቭን እንኳን እየሰማችሁ ያማችሁ የነበረ ሰዎች አላችሁ። አሁን ከላያችሁ ላይ ተነሳ። አሁን ከላያችሁ ላይ ተወገደ። እናንተ አሁን እያመማችሁ የነበረ እዚህ እስክትገቡ እዚህ እንኳን እየተካፈላችሁ እየሰማችሁ ስሜቱ የነበራችሁ ሰዎች በኢየሱስ ስም አሁን ከእናንተ ላይ ተነሳ። በኢየሱስ ክርስቶስ ስም አሁን ከእናንተ ላይ ተነሳ። በዚህ ወር መለኮት ያሰበባችሁ ብቻ ይፈጸማልና እሱ ያሰበው ለእናንተ በክርስቶስ መልሶን የተሰጣችሁ ጤንነት፣ በክርስቶስ በመገረፉ ቁስል ያገኛችሁት ሙለንተናዊ ለውጥ በላያችሁ ላይ አሁን የጸና ይሁን። የጨለማ የአሮጌው የእስራት አሁን ይለያችሁ። የትኛውም የሞት የበኩር ልጅ ከላያችሁ ላይ አሁን ይነሳ በኢየሱስ ስም። ኦኬ ኦኬ ኦኬ። ሆዳችሁን እየነፋ እያበጠ ውስጣችሁ የሚያውካችሁ ሰዎች ቀኝ እጃችሁን ሆዳችሁ ላይ ጫኑልኝ። ቀኝ እጃችሁን ሆድ ነው ያልኩት። ሆዳችሁ እየተነፋ እየተገለባበጠ እያቅለሸለሸ ይሄ አንድ ሴት ስታረግዝ እንደሚሰማት አይነት ስሜት። አርግዛችሁ እኮ አይደለም አርግዛችሁ አይደለም፣ ሆዳችሁ ውስጥ እንደዛ የሚሰማችሁ ምትጨነቁ ወቅት አለው ምልክት ወቅት አለው ጊዜ አለው ሰዓት አለው እንዲህ የሚያደርጋችሁ በኢየሱስ ክርስቶስ ስም አሁን ውጣ ውጣ። በጌታ በኢየሱስ ስም አዛለሁ፣ አይቼሃለሁ፣ ልቀቅ። አሁን እንደዚህ አይነት ነገር ውስጥ ያለሽ እህት እንደዚህ አይነት ነገር ውስጥ ያለሽ እህት በጌታ በኢየሱስ ስም በሚድል ኢስት ያላችሁ፣ በኤዥያ ያላችሁ፣ በተለያየ ኮንቲኔንት ላይ ያላችሁ አሁን በጌታ በኢየሱስ ስም አሁን ቮሚት ያደርጋል። አሁን ቮሚት ያደርግሻል። ይወጣል ከውስጥሽ። አሁን ይወጣል። አሁን ይወጣል። ኢን ዘ ኔም ኦፍ ጂሰስ ልቀቅ፣ ልቀቅ፣ ውጣ። አሁን ቮሚት ያደርግሻል። ያ እንደዚህ የሚረብሽሽ ሆድሽ ውስጥ ሆኖ እየተሽከረከረ እንደ ነፍስ እንዳለው የሆነ ሕያው እንደሆነ ነገር ወቅት እየጠበቀ ነው የሚሆንብሽ። እየተሽከረከረ ሆድሽን እየነፋ የሚያስጨንቅሽ ዩቲዩብ ላይ የምትሰሙኝ በኋላ በቀጥታውን ያላችሁ በዚህ አይነት ኬዝ ውስጥ ያላችሁ በሙሉ በጌታ በኢየሱስ በጌታ በኢየሱስ አሁን ከውስጥሽ ወጣ። ይኸው ምልክትሽ ለአንቺ ለአንተ ማለት ነው። ወንድም ይሰማል። የትኛውም በላይ ላይ በህይወት የሚከተል እርግማን
በህይወትሽ የሚከተልሽ እርግማን። በእንደዚህ አይነት ሁኔታ ውስጥ ያላችሁ ሰዎች ምልክት ስጡኝ፣ ምልክት ስጡኝ። ኦኬ፣ እኔን ነው እያላችሁ ያላችሁ፣ እየጻፋችሁ ያላችሁ፣ እያየው ነው። እናንተ ሰዎች በጌታ በኢየሱስ ክርስቶስም አሁን ከውስጣችሁ እንዲወጣ አዘዝኩት፣ ውጣ በጌታ በኢየሱስ። ኦኬ፣ ሚሚ ናሆም አስመለሰኝ እያለች ነው። አሁን ያስመልሳችኋል፣ ያስታውካችኋል እያልኩ ነው። ሚሚ ናሆም አስታወከኝ እያለች ነው፣ አስታወከኝ እያለች ነው። ክብር ለኢየሱስ ይሁን። በጌታ በኢየሱስ ስም ለአንዴና ለመጨረሻ ጊዜ ከላይሽ ላይ ተነስቷል፣ ወጥቷል፣ ሄዷል። በኢየሱስ እንደዚህ አይነት ችግር ውስጥ ያላችሁ ሰዎች ከላያችሁ ተወገደ። ኦኬ፣ አራተኛ ምልክት ሆሊ ስፒሪት። ሆሊ ስፒሪት አሁን ሰው እኮ የሚያልበው ኦኬ፣ ልንገራችሁ፣ ስሙኝ። ሰው የሚያልበው ማለት ነው ወይ በጣም ሙቀት ሆኖ ነው፣ ወይ በጣም ስፖርት ስትሰሩ ነው፣ ወይ ስትሮጡ ነው፣ ወይ በቃ ይህ ያለ አይደለም፣ ሰውነታችሁ በጣም እንቅስቃሴ ውስጥ ሲሆን ነው አይደለም፣ እንደዛ ነው የሚያልባችሁ። አሁን ግን ማለት ነው ምልክት ነው ያልባችኋል። ላብ አሁን ያልባችኋል፣ ምልክት ነው። እጃችሁን ያልባችኋል። እጃችሁ ይኸው ፎቶ አንስታችሁ አሁን ላኩልን፣ በጌታ በኢየሱስ ስም ፎቶ አንስታችሁ ላኩልን። የተለያየ ነገር አሁን በኢየሱስ ስም ወጥቶ ከእናንተ ይሄዳል። አሁን እጃችሁን ያልባችኋል፣ ፕሊስ ፎቶ አንስታችሁ ላኩልን። እጃችሁን ያልባችኋል፣ ጮፍ ይላል እጃችሁ፣ በላብ እዚህ ግንባራችሁ በላብ። አሁን ሰውነታችሁ በላብ የተጠመቀ ይሆናል። አሁን ምልክት ነው፣ ምልክት ነው። ይውላት በአዲስ ኪዳን የተገባችሁ የተሰጣችሁ መልሶን የተሰጣችሁ ህይወት ኢየሱስ ክርስቶስ ይባላል። ከሱ ውጪ ያለ ሌላ ነገር ዛሬ ከእናንተ በኢየሱስ ስም ይነቀል ዘንድ ይህንን ምልክት ትቀበላላችሁ። ከእናንተ ዘንድ ይነቀል ዘንድ ይሄ ምልክት ይሆንባችኋል። ኦ ማይ ግድነስ፣ እሳት ይወርድባችኋል። እሳት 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 እላያችሁ ላይ እሳት። አንዳንዶቻችሁ ታለቅሳላችሁ፣ ለቅሶ ለቅሶ። ሌላ አንዳንዶቻችሁ እጃችሁ ይረዝም። አራተኛው ምልክት ላብ፣ እጃችሁ በላብ፣ ግንባራችሁ በላብ፣ ሰውነታችሁ በላብ። ኢን ኔም ኦፍ ጂሰስ ሆነ። ተመልከቱ፣ አሁን ምልክት ስሙ። አሁን ምልክት የምታዩ ጻፉልን፣ ጻፉልን፣ ጻፉልን። ሆሊ ስፒሪት የታመማችሁ ሰዎች ሁለት ቁጥር የጫናችሁ በጌታ በኢየሱስ ስም የትኛውም በሽታ ቃንዛው፣ ህመሙ ከእናንተ ተነቅሏል። እናንተም ሰዎች ምልክቱን ምልክቱን ያያችሁ ከላያችሁ ላይ በሽታው የሄደ አሁን ጻፉልን፣ ፕሊስ ጻፉልን። አምላካችን ያው ሕያው አምላክ ነው፣ ትናንትናም ዛሬም እስከ ለዘላለም ያው ነው፣ ያው ነው፣ ያው ነው። ጻፉልን ምልክት ምልክት ምልክት። እኔ ድንገት ሳላየው ያለፈ የተሰጠ ምልክት ካለ ፕሊስ ጻፉ፣ አስታውቁኝ። ማለት ክብር ለኢየሱስ ይሁን። ሆሊ ስፒሪት የትኛውም ደዌ ስለተነሳ አመሰግናል። በሚከተሉትም ምልክት ቃሉን ያጸና ነበር። የሰሙትን ቃል አሁን ስላጸና ሆሊ ስፒሪት አመሰግናል፣ አመሰግናል። እሳት እላያቸው ላይ ይውረድ፣ እሳት እላያቸው ላይ ይውረድ። የተሰጠው ምልክት ሁሉ ይፈጸምባቸው በጌታ በኢየሱስ ክርስቶስ ስም። ካንተ መልስ ሆነ ከተሰጠው ኢየሱስ፣ ካንተ ውጪ ያለ ህይወት ሁሉ ያስጨነቃቸው፣ በፍርሃት በጭንቀት እንቅልፍ በማሳጣት በደዌ በህመም በስቃይ ውስጥ ያሉ ሁሉ አሁን በዚህ ሰዓት ነፃ ይውጡ በጌታ በኢየሱስ፣ ይፈቱ በጌታ በ ከወሬ ከአመፅ ከትዕቢት ከእልህ ከኔነት ከማስመሰል ይቅር ካለማለት ከትዕቢት ከኔነት ካሉባልታ ከወሬ ከአድመኝነት ነፃ ይውጡ በጌታ በኢየሱስ ክርስቶስ። ከታሰሩበት ስራ ከማያውቁት ከፍርሃት ከጭንቀት ከደዌ ከየትኛውም ትግል ከሞላበት እየሰሩ በረከት ካጡበት እየደከሙ አቅም ካጡበት ነገር በኢየሱስም ነፃ ለመሆናቸው ምልክት አሁን ይቀበሉ፣ ምልክት አሁን ይቀበሉ። ቃሉን በኢየሱስም አሁን አጸናላችሁ። ፍጹም የጌታ ልጅ እሳት፣ ላብ፣ ለቅሶ፣ እጃችሁ ይረዝማል። ሰምታችኋል፣ ሰምታችኋል። ይህንም ብያለሁ። ኦኬ፣ ምልክት ያያችሁ ሰዎች እናንተ አሁን ጻፉልን፣ በቀጥታ ስልክ ደውሉልን። በጌታ በኢየሱስ
ሆኖባቸዋል። ይህንን ያዩ ሰዎች አሁን እየነገሩን ያሉት ያለቀስኩ ነው፣ እጄ ረዘመ፣ አሳይቻችኋለሁ፣ እሳት ወረደብኝ። ኦኬ፣ ሐሰን መሐመድ አስለቅሶኛል። ኦኬ፣ ምንድን ነው ያለው? ቆይ እስቲ አንድ ኦኬ፣ ቢቻላችሁ ፎቶ ላኩልን። ሐሰን መሐመድ የሚባለው አስለቅሶኛል፣ እጄ ረዝሟል እያለ አንበብ ያለው ምልክት ያያችሁ ሰዎች ቶሎ በሉ። ላብ ላብ ላብ፣ አሁን በላብ በላብ ምልክት ይሰጣችኋል። ፍሮም ኢጅፕት። ኦኬ፣ እግዚአብሔር ይመስገን፣ ከግብፅ ነው። ዋው፣ አስታውቆኛል፣ አስመልሶኛል። እግዚአብሔር ይመስገን፣ ነፃ ወጥተሻል እህቴ፣ በጌታ በኢየሱስ ላያችሁ ላይ ከማትፈልጉት እርሱ ካሰበላችሁ ውጭ ያለ ነገር ዛሬ ተለያችሁ። ይሄ የሜ ወር ድምፃችሁ ነው። ኦ ሆሊ ስፒሪት ቴንክ ዩ ሎርድ ቴንክ ዩ ጂሰስ፣ አንተ ያው አምላክ ነህ። ዛሬም ሰምተህ የምትመልስ መሆንህን እያጸናሃላቸው ስለሆነ አመሰግናል። ለወንድሜ ለሐሰን ስለሰጠው ለሐሰን መሐመድ እግዚአብሔር አመሰግናል። ለእህቶቼ ስለሰጣቸው ኦ ሆሊ ስፒሪት ኦኬ፣ ያያችሁ ኦኬ፣ ልጃችሁ ያገኘውን ነገር ሁሉ አፍ ውስጥ እየከተተ የምትቸገሩ አሁን አይቻልም። በኢየሱስ ስም ከዚህ ሰዓት ጀምሮ ልጅሽን አስጣልኩት። ኢን ዘ ኔም ኦፍ ጂሰስ ሆነ። በጌታ በኢየሱስ ክርስቶስ ምልክት ያያችሁ ሰዎች ቶሎ በሉ። እሳት እላያችሁ ላይ ወረደ። በጌታ በኢየሱስ እሳት፣ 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 የመንፈስ ቅዱስ እሳት፣ የክብር እሳት፣ ቃሉ እውነተኛ መሆኑን የሚያትም የመንፈስ ቅዱስ እሳት በኢየሱስ። ክብር ለእግዚአብሔር ይሁን። ሃሌሉያ። ጳውሎስ ምን አለ መሰላችሁ? አንደኛ ቆሮንቶስ ምዕራፍ 2 ከ4 እስከ 5 ሲናገር እንደዚህ አለ፣ እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም አለ። እኔም ጳውሎስ እንዳለ ተራው የኔ ነው ነግሬያችኋል፣ በሚያባብል ቃል አለ። እምነታችሁ በእግዚአብሔር ኃይል ይሁን ብዬ ነግሬያችኋል። በእግዚአብሔር እምነታችሁ የሆነ ያመናችሁ በእግዚአብሔር ጥበብን ቃልን ብቻ አይደለም ከኛ የምትሰሙት፣ እውነት የእግዚአብሔር መልእክተኞችና የእግዚአብሔርን ቃል የምንናገር ከሆነ በእርግጥ በዚህ በአፖስትል ሚኒስትሪስ የእግዚአብሔር ሕያውነት መገለጥ አለበት። ለዛ ነው አያችሁ ጳውሎስም ምን አለ? ስብከቴም መንፈስና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም። አንድ ሰው የእግዚአብሔር ልጅ ከሆነ ልጅነቱ መገለጥ አለበት። አንድ ሰው የእግዚአብሔር ሰው የእግዚአብሔር ወገን ከሆነ በመንፈስ ቅዱስ ቃሉ የተናገረው የእግዚአብሔር ቃል መጽናት አለበት። ካለዛ ሃይማኖት ነው። ሃይማኖት ደግሞ ፊደል፣ ፊደል ደግሞ ይገላል ሰዎች። ኦኬ፣ ምልክት ያያችሁ ሰዎች እግዚአብሔር ይመስገን በላያችሁ ስለሆነው ስለተፈጸመው እግዚአብሔር ስላደረገው ድንቅ ነገር ቀኝ አይኔ ማልቀስ አላቆምም አለኝ። ሰው ለሰው ሁሉም ነገር የሚል ስም ያለው ፌስቡክ እያየው ነው። ቀኝ አይኔ ማልቀስ አላቆም አለኝ። እትዘሳይ ዛሬ በጌታ በኢየሱስ ስም ከየትኛውም እግዚአብሔር ካሰበላችሁ ውጭ ያለውን ነገር መላቀቅ መፋታት ሆኖላቸዋል። የዚህ የሜይ ወር ድምፃችን እግዚአብሔር የተናገረው ይሄ ነው። በዚህ ወር መለኮት ያሰበባችሁ ብቻ ይፈጸምባችሁ። ለዚህ ነው መፈጸም ካለበት የሚፈጸመው የእሱ ሐሳብ። የትኛውም አይነት የእንቅልፍ ችግር ያለባችሁ፣ የትኛውም አይነት ፕሮብሌም ውስጥ ያላችሁ እናንተም ባላችሁ፣ ሚስቶች፣ ልጆች፣ የተለያየ የእንቅልፍ ፕሮብሌም ያለባችሁ ከዚህ ቀን ጀምሮ በጌታ በኢየሱስ ስም ጣፋጭ እንቅልፍ ይሆንላችሁ። ከእግዚአብሔር መቅደስ መረኳችሁ። ኦኬ፣ ስለዚህ አምላካችን ያው ነው አይደል? አያችሁት አይደለም? ያው ነው አይደለም? እግዚአብሔር ይመስገን።
በዚህ ወር ሜይ ወር ላይ እርሱ ያሰበባችሁ ብቻ ይሆናል። የክፉ ቅብ፣ ጨለማ ቅብ፣ የአጋንንት ቅብ አይሆንባችሁ በፍጹም። ኦኬ፣ ሳባ ወርቁ የእግዚአብሔር ሰው ልጄ አይኗን ከታመመ፣ እሺ ቀኝ እጅሽን ልጅሽ አይን ላይ ጫኝ። አይኗ አሁን ይፈወሳል፣ አይኗ ይፈወሳል። ቀኝ እጅሽን ልጅሽ ላይ ጫኝ። ኦኬ፣ ከዚህ ያላችሁ ስጽፎ አያለሁ፣ ካልጻፋችሁት ግን በምን አውቃለሁ? በጌታ በኢየሱስ ክርስቶስ ፋደር ኢን ኔም ኦፍ ጂሰስ፣ እቺ ብላቴና አይኗን የሚያማት ልጅ ያላት እናት አሁን በፊትህ እንዲህ ጠይቃለች፣ እመመልስ አምላክ መሆኔን ንገራቸው ነው ያልከኝ። እኔ ነግሬያቸዋለሁ፣ አንተም ደግሞ ምልክት አሳይታቸዋል። ጉልበታቸውን የሚያማቸው ቀኝ እጃችሁን ጉልበታቸው ላይ ጫኑ። አይን የልጃችሁን አይን የሚያም ልጆቻችሁን የሚያምባችሁ ቀኝ እጃችሁን ልጆቻቸው ላይ ጫኑ። በጌታ በኢየሱስ ክርስቶስም የትኛውም ከጉልበትሽ ላይ አሁን የትኛውም ህመም በኢየሱስ ስም አሁን ተነሳ። ቼክ አርጊው ዩ አር ፍሪ ኢን ጂሰስ ኔም። አይኗን ያስክ ክፉ መንፈስ በኢየሱስ ስም ከአይኗ ላይ ተነስ። አይኗ ወደ ቀደመው ወደ መጀመሪያ ወደ ጤንነቱ ቀን ይመለስ። የትኛውም የክፉን ጣልቃ ገብነት ከልጅሽ አይን ላይ ያነሳሁት በኢየሱስ ስም ሺ ሄልድ ኢን ጂሰስ ኔም። ኦኬ የትኛውም አይነት ደዌ ውስጥ ያላችሁ ሁለት ቁጥር ብያለሁ። በሁለት ቁጥር የተጫናችሁ ሁሉ ዩቲዩብ ላይ የምትሰሙ በቀጥታ እዚህ መስመር ላይ ያላችሁ በጌታ በኢየሱስ ስም መልካም ሆኑላችሁ። ኃይልም በሚሰጠኝ በክርስቶስ ምን አለ ጳውሎስ ምዕራፍ 4 ቁጥር 13 ፊልጵስዩስ ላይ ሁሉን ማድረግ ይችላል። ስለዚህ ሁሉን ማድረግ የሚችል ጌታ ከእናንተ ጋር። እስቲ ለጌታ እዚህ ውስጥ የገባችሁ ሁሉ እስቲ ክብር ስጡት ለጌታ፣ እስቲ ለጌታ ክብር ስጡት። ለጌታ እስቲ ክብር ስጡት። ለጌታ ፕሊስ ክብር ስጡት። እግዚአብሔር ይመስገን። ኦኬ፣ ግራ ጆሮሽን ለብዙ ዓመት የሚያምሽት አይቻለሁ። ቀኝ እጅሽን ግራ ጆሮሽ ላይ ጫኝ። የትኛውም በግራ ጆሮሽ ላይ ያለ የትኛውም አጋንንታዊ አሰራር የእነሱን ህይወት ስርዓት በጆሮሽ ላይ ያስቀምጡ። አሁን ጆሮሽ በኢየሱስም ነፃ ይወጣ። አሁን ጆሮሽ ወደ ነበረበት ይመለስ። ይስማ። የትኛውም የሚጠዘጥዝሽ፣ የሚወጋሽ፣ የሚመግል የትኛውም አይነት የጨለማ የክፉ ግልጠት ከጆሮሽ ላይ እንዲነሳ አዘዝኩ። ቢ ሂልድ ኢን ጂሰስ ማይቲ ኔም። ሆነብሽ። ምስክርነትሽን እንሰማለን። በዚህ የገባችሁ ሁሉ የክርስቶስ ጸጋና ሰላም ይብዛላችሁ። በጣም ወዳችኋለሁ። እግዚአብሔር ይመስገን። እባካችሁ ሁላችሁም ለጌታ መቼም ድምፃችሁ የሚሰማበት ሳይኖች አሉ። ጄሪ ሲሳይ አላነበብኩትም፣ የቴክስትሽን አላየሁት። እግዚአብሔርን አመስግኑ ሁላችሁም በዚህ የገባችሁ። ጌታ ክብሩን ይውሰድ። ኦኬ፣ ኦኬ ኦኬ፣ ጄሪ አሁን ደርሶኛል፣ የጻፍሽው ደርሶኛል። በጌታ በኢየሱስ ክርስቶስ የትኛውም አይነት ደዌ፣ የትኛውም አይነት የአጋንንት አሰራር በተቀባው ጌታ በኢየሱስ ክርስቶስ አሁን ከልጆችሽ ላይ እንዲነሳ አዛለሁ። ልጆችሽ በክርስቶስ ስር ይስደዱ። ጸጋ ይብዛላቸው፣ መቆም ይሁንላቸው፣ ኃይል ይሁንላቸው። በተቀባው ጌታ በኢየሱስ ክርስቶስ ብለን ጸለይ። ከየትኛውም የደዌ ሲምፕተም ምልክት ነፃ መውጣት ይሆንላት። ኢን ኔም ኦፍ ጂሰስ። ኦኬ፣ ሊያ የምትባይ እህቴ ልብሽን ሀርት በርን ኬዝ ያለብሽ በጌታ በኢየሱስ ክርስቶስ ስም አሁን ነፃ መውጣት ይሆንልሽ። ቀኝ እጅሽን ልብሽ ላይ ጫኝ። ልብ የሚያማችሁ ሰዎች፣ ልባችሁን የሚያማችሁ ሰዎች ሁሉ ቀኝ እጃችሁን ልባችሁ ላይ ጫኑ። በተቀባው ጌታ በኢየሱስ ልብሽ በእግዚአብሔር መለኮታዊ አሰራር አሁን ይቀየር።
የትኛውም አይነት ልብሽ ላይ ልባችሁ ላይ ያለ የጨለማ ተጽዕኖ አሁን ይነሳ፣ በጌታ በኢየሱስ ስም ወደ ነበረበት ልባችሁ ይመለስ። በዩኒቨርሲቲ ልጆቻችሁ ያሉ፣ በቤት ውስጥ ያሉ፣ በሆስፒታል ያሉ፣ ሳይን ታየባቸው የተባሉ በጌታ በኢየሱስ ከየትኛውም የሞት መልአክ የክፉ የጨለማ ጋንንታዊ ሕይወትና ሥራ አስጣልኳቸው በኢየሱስ አሜን። እግዚአብሔር ይመስገን። ሁላችሁንም ወዳችኋለሁ። ጌታ መልካም ነው። የዛሬ ሳምንት 11 AM እንቀጥላለን። የዚህ ወር እግዚአብሔር ያሰበብን ይፈጸምብናል ያለውን በትምህርት እየተማረን እንጸልያለን። የሚገርሙ ነገሮች ይሆናሉ። ዛሬ ምልክት ያያችሁ ሰዎች እጃችሁ የረዘመ ፎቶ የላካችሁልን ደግሞም ያላካችሁ እጅ ይረዝማል ተብሎ ይኸው ይታያችኋል ብዬ አስባለሁ። ይኸው እሳት የወረደባችሁ ያለቀሳችሁ የነበራችሁ በላ ምልክት ያያችሁ እግዚአብሔር ይመስገን። እግዚአብሔርን ስለ እናንተ እንባርካለን። ጌታ መልካም አምላክ ነው። በሚቀጥለው አገኛችኋለሁ። አፖስቦ ሚኒስትሪስ የሚለውን ዩቲዩብ ቻናል ሰብስክራይብ በማድረግ የደውሉ ምልክት ተጫኑ። በዚህ የገባችሁ ከ80 በላይ አሁን የማያችሁ ሰብስክራይብ አድርጉ ግቡና፣ ያላደረጋችሁ ሰዎች አፖስትል ቦርን ሚኒስትሪስ ብላችሁ ግቡና ሰብስክራይብ አድርጉት። የዛሬውን መልእክት ሼር አድርጉ፣ ለብዙዎች ይድረሳቸው። ባይዘወይ በነገራችን ላይ ይህንን አሁን ጨርሰን ስንወጣ ሲቀመጥ የእግዚአብሔር ቃል ነውና የእግዚአብሔር ቃል ራሱ መንፈስ ስላለው የሚያጸና ስለሆነ ላይቭ የተከታተላችሁትን ብቻ ሳይሆን ሼር አድርጋችሁ ዩቲዩብ ላይም ሆነ ሼር ተደርጎ ያለውን የሚሰሙ ሁሉ ላይቭ እንዳለ ሰው ነው የሚሆንባቸው እና ብዙ ምስክርነት ደርሶኛል። ባይዘወይ ባለፈውም ሰምታችኋል አንዷ ስትመሰክር፣ ካለፈ በኋላ ነው የሰማችው፣ ግን ላይቭ እንዳለ ሰው ነው የሆነባት ሁሉም ነገር። ስለዚህ እንደዚህ ስለሚሆን በምችሉ ደረጃ ሰዎች እንዲደርሳቸው አድርጉ። ጌታ ኢየሱስ ክርስቶስ ጌታ ነው። በመጨረሻ ኢየሱስ እሱ ክርስቶስ ጌታ የእግዚአብሔር ልጅ እንደሆነ አምኜ መቀበል እፈልጋለሁ ለምትሉ እድል እሰጣለሁ። አንድ ቁጥር ተጫኑ። ለእናንተ ጌታን መቀበል እፈልጋለሁ ለምትሉ ከእናንተ ጋር እንጸልያለን። ምናልባት በኋላ ላይ ዩቲዩብም ላይ ለምሰሙ ይህንን ጸሎት አብራችሁ መጸለይ ለምፈልጉ ሁሉ አብረን እንጸልያለን። ሁላችንም እንጸልያለን። እግዚአብሔር አምላክ ሆይ ኢየሱስ ክርስቶስን ለየትኛውም ጥያቄያችን መልስ አድርገህ ስለሰጠህ እናመሰግናለን። ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ አሁን አምናለሁ። ዓለምን፣ ሰይጣንን፣ ክፉን፣ ራሴን በፊትህ እክዳለሁ። የሕይወቴ አዳኝና ጌታ አንተ እንድትሆን ጌታ ኢየሱስ ሆይ በፍቃዴ በልቤ ላይ ሾመሃል፣ አነግሰሃል። ስለተቀበልከኝ አመሰግናለሁ። አንተ መልሴ ነህና መልሴ በሆንከው በአንተ ከዚህ በኋላ ሕይወቴ ዘመኔ ሁሉ እንደዛ ስለሆነልኝ አከበርኩ። በኢየሱስ ክርስቶስ ስም አሜን። ይህንን በእምነት ጸለያችሁ እነግራችኋለሁ በእግዚአብሔር አሰራር አዲስ ፍጥረት የእግዚአብሔር ልጅ ሆናችሁ ተወልዳችሁ። መማር የምትፈልጉ በዚሁ አፖስቶል ሚኒስትሪስ ላይ በተቀመጡ ስልክ ቁጥሮች ደውላችሁ ቴክስት አድርጋችሁ አገኙን። ትምህርት እናስተምራለን። በፓስተር ሶላን መልካም የምስራች ለወላጆች፣ በተለይ ለወላጆች ከ14 ዓመት ጀምሮ እስከ 18 ዓመት ዕድሜ ክልል ላይ ላሉ በእንግሊዘኛ የመሰረታዊ ክርስትና የደህንነት ትምህርት እና መሰረታዊ ክርስትና ትምህርት ስለምናስተምር ገብታችሁ ወላጆች ለልጆቻችሁ እንድትመዘገቡላቸውና ልጆቻችሁ እንዲማሩ እንድታበረታቷቸው ይሆን። እንግሊዘኛ ተናጋሪ ለሆኑ ከ15 ዓመት እስከ 18 ዓመት ዕድሜ ክልል ላላችሁ በተለይ እንግሊዘኛ ብቻ ለሚሰሙ ልጆች ላሏችሁ በውጭ ሀገር በተለይ አሜሪካ፣ ካናዳ፣ አውስትራሊያ፣ ሌላም ሀገር እንግሊዘኛ ብቻ ለሚሰሙ ለሚናገሩ፣ ወይንም ሌላ ቋንቋ ተናጋሪ የሆነው እንግሊዘኛ ለሚሰሙና ለሚናገሩ ለእነሱ የሚሆን ትምህርት ተዘጋጅቷል። ተመዝገቡ፣ ክላሱን ተማሩ። ሐሙስ 11 AM፣ ቅዳሜ 11 AM በኢስተርን ታይም
አቆጣጠር ፕሮግራማችን ይከተላል። ማክሰኞ ሚገርም ፕሮግራም እየሆነ ነው ያለው። በትሮል ላይፍ ፕሬየር ላይን ላይ ከ7 ፒኤም እስከ 9 ፒኤም የሚቆይ ጊዜ ነው ያለን። ሚገርም ተአምራት እየሆነ እግዚአብሔር ኃይሉን ክብሩን እየገለጠ በዚህ ቴሌኮንፈረንስ ላይ ብዙ ሰዎች እየተጠቀሙ ሳምንት የሚገርም ጊዜ ነበረን። እዛው ኢንስታንት የተፈወሱ እየመሰከሩ የነበሩ እዚያ አሉ የሚያውቁ። ስለዚህ ግቡ፣ ተጠቀሙ። በነፃ መስመር ነው፣ አትከፍሉም፣ አይቆጥርባችሁ። በተቀመጠው ስልክ ቁጥርና ኮድ አስገብታችሁ ማክሰኞ፣ ሁል ጊዜ ማክሰኞ ከ7 ፒኤም ጀምሮ እስከ 9 ፒኤም ለሁለት ሰዓት የቴሌኮንፈረንስ በትሮል ላይፍ ፕሬየር ላይን ያለ ተጋብዛችኋል። ተካፈሉ፣ ሰዎችን ጋብዙ፣ ሼር አድርጉላቸው። እንወዳችኋለን። ሰላማችሁ ይብዛ። ባይ